ሰላም ጤና ይስጥልን ክቡራን የዊዝደም ቲዩብ ተከታታዮች በዛሬው ዕለት ይዤላችሁ የመጣሁት ርዕሰ ጉዳይ ትምህርት ነው። ከባለፈው ፕሮግራማችን የቀጠለ ሲሆን ባለፈው ጊዜ ሶስት ታላላቅ የፔዳጎጂ ሰዎች ትምህርትን አስመልክቶ ከተናገሯቸው ታላላቅና ተደጋጋሚ የሚጠቀሱላቸውን ሐሳቦች ነበር አምጥተን የተነጋገርነው። በዛሬው ዕለት ደግሞ ከዛ የቀጠለና ከፔዳጎጂ ውጭ የሆኑ ግን ታላላቅ ሰዎች ትምህርትን በገባቸው ልክ ያብራሩባቸውን ታላላቅ ሐሳቦች ነው ይዤላችሁ የመጣሁት። ከነዚህም ዋናዎቹ ሐሳቦች ምንድነው? ትምህርት ለአጠቃላይ እድገት ያለው ሚና፣ ትምህርት እድሜ ዘመን የሚቀጥል ቀጣይነት ያለው ጉዳይ መሆኑን የሚያመላክቱና ትምህርት የስኬት መመሪያ እንደሆነ የሚያመለክቱ ታላላቅ ሐሳቦች ነው የምንነጋገርባቸው ዛሬ። ከዚህ ጋር በተያያዘ በመጀመሪያ የምናገኛቸው ታላቅ ሰው እና ትምህርትን አስመልክተው ሐሳብ ያጋሩን እስከዛሬም ድረስ እንድንማርበት ያገዙን ሰው ማሪያ ሞንተሰሪ ይባላሉ። ማሪያ ሞንተሰሪ ኤጁኬሽን በተመለከተ ያሰፈሩት ሐሳብ በዚህ በቁጥር 1 ላይ የምትመለከቱት ነው። Education is a natural process carried out by the child and is not acquired by listening to words but by experiencing the environment ይላሉ። እንግዲህ ለብዙዎቻችን መማር ማለት ክፍል ውስጥ ገብቶ መምህሩ የሚናገረው ማዳመጥ ከሱ ላይ ኖት መውሰድ ከዛ በኋላ ያን አስተዋውሶ ፈተና መመለስ የሚመስለን በጣም ብዙዎች ነንና በዚህኛው ሐሳብ መሰረት ስንሄድ ትምህርት ማለት ያ ማለት እንዳልሆነና ይልቁንም አካባቢን ኤክስፒሪየንስ በማድረግ በመኖር በዛ ውስጥ በማለፍ የሚገኝ ጸጋ እንደሆነ ነው በዚህኛው ሐሳብ ላይ የምንረዳው። Education is an organic process driven by the child's own exploration. ራሱ ኤክስፕሎር እያደረገ ሲሄድ እያየ እየተመለከተ እየተረዳ ሲሄድ የሚማረውና ሃንድስ ኦን ኤክስፒሪየንስ በጠቅላላ በእጅ ነክቶ በህይወቱ ኑሮ የሚማረው የሚለማመደው ጉዳይ እንደሆነ ያስረዳናል ማለት ነው። ስለዚህ ይሄም ወርቃማ ሐሳብ በትምህርትን አስመልክቶ ወይም ጎልደን አይዲያስ ኢን ኤጁኬሽን አንድ ብለን ልንለው እንችላለን። ሁለተኛ ታላቁ ፈላስፋ አርስቶትል ትምህርትን አስመልክቶ የሚነግረን ሌላው ቁም ነገር እዚህ ላይ የምናየው ነው። Educating the mind without educating the heart is not education at all ይለናል አርስቶትል። Educating the mind ማለት ልክ መረጃ ማለት ነው። ለምሳሌ አንድ ተማሪ ክፍል ውስጥ ገብቶ መምህሩ ያስተምረዋል። ያስተማረውን ነገር በደብተሩ ይገለብጣል፣ ያስታውሳል፣ ለፈተና ይቀመጣል፣ ያን ይመልሳል፣ ያልፋል። ይሄኛው አንድ የትምህርት አካል ቢሆንም ግን የተሟላ ትምህርት ልንለው አንችልም ማለት ነው። ምክንያቱም ይሄኛው ኤጁኬቲንግ ዘ ማይንድ ነው፣ መረጃ ነው። መረጃ ስቶር ማድረግ ነው። መረጃ ደግሞ በተለይ በአሁኑ ዘመን በሜሞሪ ስቲክም በፍላሽ ዲስክም ልንይዝ ስለምንችል ይሄኛው ትምህርት የሆነ ጎዶሎ ትምህርት አድርገን ልንወስደው የምንችልና ባህሪ ላይ አመለካከት ላይ ስብዕና ላይ ለውጥ ካላመጣ እንደውም ከናካቴው ትምህርት አይደለም ነው የሚለው። አርስቶትል ሲያብራራ ምን ይላል? Aristotle saying emphasizes that true education should develop both intellect and moral characters. በተለይ ሞራሊቲ ከሌለበት ትምህርት በጣም የጎደለ እንደሚሆን ነው። It suggests that without cultivating empathy, ethics and emotional understanding, intellectual knowledge alone is incomplete and lacks necessary foundation for well-rounded virtuous individual ይላል። ሞራል፣ ስብዕና፣ ደግነት፣ ስሜት፣ ማዘን፣ መራራት የመሳሰሉ ነገሮች ሁሉ ዝም ብሎ መረጃ ከመሰብሰብ የሚገኙ ሳይሆኑ ትምህርቱ በዛ መንገድ የሚሰራ ከሆነ ብቻ ነው እንጂ በጣም ጎበዝ ተማሪ ሆኖ በባህሪው ላይ ምንም ለውጥ ከሌለ ለሰዎች የማያስብ ከሆነ የተሻለ ስብዕና በማዘን በእውነት በሐቅ
በህግና በሞራል ላይ ምንም አይነት ትምህርቱ አስተዋጽኦ ካላደረገለት is not education at all ብሎ አርስቶትል በዚህ መልክ ይነግረናል። ይሄንም ያያሰብን መማር ይተበቅብናል። ተምረን ስንጨርስ እድሜያችን ችሎታችን እና የመረጃ የያዝነው መረጃ መጠን ብቻ ሳይሆን አመለካከታችን አስተሳሰባችን ለሰው ባለን አመለካከት ሁሉ ላይ ትምህርቱ ለውጥ የማያመጣ ከሆነ የተጓደለና ብዙ የሚቀረው ትምህርት ይሆናል ትምህርታችን ማለት ነው። ሶስተኛ አልበርት አንስታይንን እናገኛለን። አልበርት አንስታይንም እንደዚሁ በጣም የዓለምን አመለካከት የቀየረ እጅግ በጣም የማይተካና ሁለተኛ ያልተደገመ ሰው ልንለው ይባላል ብዙ ጊዜ። ትምህርትን አስመልክቶ የተናገረው ምንድነው? education is what remains after one has forgotten what one has learned in school ይላል። ይሄ ባለፈው ጊዜ ካቀረብነው ከስኪነር ዴፊኒሽን ጋር የሚገናኝ ነው። ላስቲንግ ኢምፓክት ከሌለው ትምህርት አንድን ተማሪ ወደ ሌላ ከአንድ ክፍል ወደ ሌላ ክፍል ከማዛወር ያለፈ ሌላ ሚና አይኖረውም ማለት ነው። ሶ ትምህርት ለመባል it must have a lasting impact. True education is the lasting understanding, critical thinking and skills that endure. የቀጠለ ለዘመናት የቆየ አብሮ የሚኖር እስከ መጨረሻ ድረስ የሚዘልቅ ማለት ነው። beyond specific facts or lessons memorized in school ይለናል። golden ideas in education 3 ይሄ ነው። ስለዚህ እነዚህ ሶስቱ ናቸው በዛሬው ዕለት ከትምህርት ጋር አንፃር ይጀላችሁ የመጣሁት። ቀጣይ ክፍል ይኖርናል። ቀጣይ ታላላቅ ሰዎች የተናገሯቸውን ሐሳቦችም እንደዚሁ እናመጣለን። ለምን እንማራለን፣ መቼ እንማራለን፣ ምን እንማራለን የሚለውን ነገርም በቀጣይ ክፍሎች እናያለን። ለዛሬው እዚህ ላይ ይበቃናል። ዊዝደም ቲዩብን ሰብስክራይብ ማድረጋችሁን አትርሱ። ላይክ እና ኮሜንት ሼር በማድረግም እንዲሁ ሐሳባችሁን አጋሩን፣ ለጓደኞቻችሁ ማዳርሱልን። ለዛሬ እዚህ ላይ ይብቃን። አመሰግናለሁ። በሰላም ዋሉ።